ሰዓት ይፈልስ ማለት ከዛ ተመልሽ ወደ ሽሬ ነው ገባሁት ከዛ ታሚ አንድ ወር ቆይቻለሁ ከዛ አሁን አይ መንገዱ ሰላም ነው ወደ አደግራት ናይ ምርት ዘስ ተሰጠኝ ወደ አደግራት ሲሄድ ትላንትና እዚ አካባቢውን አላቆም እዚ ደጋርብ የሚገባ ስል ደፈጣ ውስጥ ገባው ይዤ መጣው ሰው ኃይሉ መሳረም ያው ከደፈጣ ማውጣት አልቻለም ማለት ነው ወደ ቱሌት ሁለት መድፍ ሁለት ሮኬት አንዱ አሰረፍ እና አራት ፒስ ሞርተር ናት ይህን ያስኩት ሌሎች ኮምቤም ነበር ከኛ ጋር የሚሄድ አላቀውም በኋል እና ከ150 ሰው በላይ ይሆናል ከ150 ሰው በላይ ይሆናል ይሄ ከደፈጣ መውጣት አልቻልን ማለት ነው እኔም ሰራቱም እዛ ተማረከ ያለቀ እኔም ያው እንደምታየው ነው ቆስዬ ነው ተያዝኩት ማለት ነው ትላንት በ19 ትላንት ከዘጠኝ ሰዓት በኋላ ይህን አሁን በእኛ ክሳራ አለ ጦርነት ክሳራ ነው ምሽግ ለማለፍ ሰው ኃይል ከፍሌ ነው የምታልፈው ሰው ሳይከፈል አልፍም ሻቢያ ተልጎ አናቀው ሻቢያ እኛ ስንገባ አግኝተናል እኛ በጎናችን አግኝተናል ከሽሬ ከገባው ጊዜ ጀምሬ ነው ያገኘሁት በላይ አመራር ነው የሚመሩት እኛ የምንገናኝ ነገር የለም ከዲስፕሊን አንጻር ህዝባችን ትንሽ በጣም ተማረዋል ማለት ነው ኮልኮል ማንሳት የሰው ቤት መክፈት እና የህዝብ ንብረት ያነት አለው በዚህ እኛ ጦርም ደስተኛ አይደለም በዚህ አገኛ በእኛ ደረጃ ነው የምናገረው ነ በላካል ምንድነው ያሰባለ ድርጊታችን በሚለው ማቆ ነገር የለም ነ ታችን ግን ህዝባችን ትግራይ ህዝብ ይሄ የኢትዮጵያ ሰራዊት ይሻለናል እንዴ እንደዛ ነው ማለት እነዛ ግን ቅን በቀል ነው ምንድነው ህዝባችን በጣም የተማረረበትና ሰራዊቱን እኛም ብንሆን እነሱ መግባታቸው ብዙ አንደግፈን ነውር ነው አንድ ሉዓላዊ ሀገር ላይ ሌላ ሚሊተሪ መግባት ወታደር ስለሆንክ ምንም